ፊደልና ልሳን ፊደልና ልሳን የተመረጡ የብዕር ትሩፋቶች በድምፅ የሚተረኩበት የበይነ መረብ አገልግሎት ዘወትር ቅዳሜ ረፋድ ላይ በዚህ አድራሻ ይደመጣል። ከኢትዮቲዩብ ጋር በመተባበር የቀረበ ለአንድ ሴት መታሰቢያ የተጻፈ ኑሮ የሚሉት ክፉ ሰዓሊ እጁን መፍታቻ ቢያጣ ካላጣው ያለም ጥግ ወደ እሷ ቤት መጣ። ከመድጃዋ ብብት ጠቀርሻን ወሰደ፣ ከረጀው ጣሪያ ላይ የዝገት ብናኝ አወረደ። ሁለቱን ቀለማት በእንቧ በጠበጠ፣ ቆዳዋን እንደ ሸራ ባጥንቷ ለጠጠ። ከዚያ በጨካይ ቡርሹ ማይለቅ ስዕሉን ሳለ፣ እሱ የሳለው ስዕል ማድያት ተባለ። ውዶቻችን ፊደልና ልሳኖች ነን። ከኢትዮቲዩብ ዳግም ስላገኘናችሁ በጣም ደስ ብሎናል። በዚህ ሳምንት 77 ቢሊዮን ብር የወጣበት የስኳር ኮርፖሬሽን ጉዳይ ብላሽ ስለመቅረቱ ሰምተን ብለን ነበረ እና እያንዳንዱን ነገር ተብከንክንን ስለማንጨርሰው ስቀን ስቴን ሳምንት እንለፈው በሚል የዳንኤል ክብረትን የሰርቆ አደሮች ስብሰባ የሚለውን ወግ ልጋብዛችሁ አስቤያለሁ። ይከፋችሁ ይሆን? መልካም፣ እንደሚከተል ይቀርባል። ሰሞኑን በአዲስ አበባ አንድ ትልቅ የስብሰባ አዳራሽ ውስጥ የአዲስ አበባ ደረጃ አንድ ሌቦች ስብሰባ አድርገው ነበር። የስብሰባው መሪ ቃል የህዝቡን ጥያቄ ለመመለስ ሌቦች ምን ሊያደርጉ ይችላሉ የሚል ነው። ስብሰባው እንደተጀመረ አንደኛው የታወቀ ሌባ እጁን አወጣና መፈክሩ ላይ የተጠቀሰበት ስም ትክክል አይደለም፣ ገጽታችንን የሚያበላሽ ነው ሲል አስተያየት ሰጠ። እብጨባ አዳራሹን ሞላው። ታዲያ ምን ይሁን? መቼም ሌባ መሆናችን እርግጥ ነው አሉ ሰብሳቢው። ጠየም አድርጉት፣ እንደ ባለጌ ጥፊ ድርግም ድርግም አይደረግም አሉ ሌላ አስተያየት ሰጪ። እኮ ምን እንበል? ሌሎች ያው ሰርቶ አደር፣ አርብቶ አደር፣ ወጥቶ አደር፣ አርሶ አደር ከተባሉ እኛም ነጥቆ አደር ነው መባል ያለብን። ይኸው ጸደቀ። የህዝቡ ምሬት ጨምሯል። ህዝቡ በሌቦች መማረሩን በተደጋጋሚ እየገለጠ ነው። አንድ ቀን መሳሪያ ቢያጣ እንኳ አካፋና ዶማ ይዞ መነሳቱ አይቀርም። ከተንተከተከ እሳቱ ጨምሮ ክዳኑን ይገፋል የፈላበት ሽሮ ሲባል አልሰማችሁም? ያን ጊዜ ደግሞ ለሁላችን መግቢያ ቀዳዳው ጠባብ ነው የሚሆነው። ለዚህ ጉዳይ እኛው ራሳችን መፍትሄ ማምጣት አለብን አሉ ሰብሳቢው። ስንናገር ለይተን መናገር አለብን። ሌባ ሁሉ አንድ አይነት አይደለም።
ኩሩ ሌባና ልክስክስ ሌባ፣ ጨዋ ሌባና ባለጌ ሌባ፣ ሸቃጭ ሌባና ኢንቨስተር ሌባ፣ ነጥቆ ያጅና ነጥቆ ገንቢ፣ ገፋፊ ሌባና ለካፊ ሌባ እየተባለ የሚዘረዘር ብዙ አይነት ሌባ ነው ያለው። በስመ ሌባ ሁላችንም መሰደብ የለብንም አሉ አንድ የታወቁ ሌባ። ሰብሳቢው ተገረሙ ይመስላሉ። አገጫቸውን በእጃቸው ይዘው እኔም የእናንተ ያል ባይሆንም መቼም በዚሁ ስም ተጠርቼበታለሁ፣ አሁን የዘረዘርከው ግን ምንድን ነው? ሰውየው እውቀት በመጠየቁ ወንበሩ ላይ ተገላብጦ ተቀመጠና ጉሮሮን ጠራርጎ መቼም እውቀት ማካፈል ደስ ይለኛል። ኩሩ ሌባ ማለት ከሚሊዮን በታች የማይነካ ዝም ብሎ በመቶዎች በሺዎች የማይልከሰከስ ነው። ልክስክስ ሌባ ደግሞ የዚሁ ተቃራኒ ነው። ጨዋ ሌባ ማለት ደግሞ ሲሰርቅ በሕጉ መሰረት የሚሰርቅ ማለት ነው። ሰነድ አዘጋጅቶ፣ ጨረታ ጫርቶ፣ ማስታወቂያ አሰርቶ፣ ቃለ ጉባኤ አያይዞ፣ ዕቃ ገቢ አድርጎ የሚሰርቅ ማለት ነው። ባለጌ ሌባ ደግሞ የዚሁ ተቃራኒ ነው። ኢንቨስተር ሌባ ገንዘብ የሚሞጭቀው ከትላልቅ ኢንቨስትመንቶች ብቻ ነው። መጉመድ እንጂ መጉረስ የማያውቅ ቆፍጣና ነው። መጉረድ እንጂ መቁረጥ ያለመደ ጀግና፣ መቦጨቅ እንጂ መንጨት የማያውቅ ሆደ ሰፊ ማለት ነው። ሸቃጭ ሌባ ግን ከገቢውም ከውጩም ከሱቁም ከህብረት ሱቁም የሚቀነጣጥብ ቀነጣጣቢ ነው። ነጥቆ ያጅና ነጥቆ ገንቢ ስለሚባሉ የሌባ አይነቶች በደንብ መግለጥ አለብኝ። ነጥቆ ያጅ ሌባ ማለት ካገኘ በኋላ እዚሁ ሀገር የማይቀመጥ ሌባ ነው። ይህ አይነቱ ሌባ ለሀገሪቱ እድገት እንቅፋት ነው። የሀገርን ገቢ ወደ ባዕድ ሀገር የሚያሸሽ ከሃዲ ሌባ ነው። የሀገር ፍቅር ስሜት ፈጽሞ የሌለው ሌባ ነው። እዚሁ ነጥቆ እዚሁ መብላት ሲገባው ሀገሩን ከርቶ ወጥቶ የሚበላ እኛ ወጥቶ በል ሌባ ብለነዋል። ነጥቆ ገንቢ ሌባ ግን አገር ወዳድ ሌባ ነው። እዚሁ ነጥቆ እዚሁ ፎቁንም ፋብሪካውንም ሆቴሉንም እርሻውንም ይገነባል፣ ለሀገሩም አጥብቆ ያስባል። እዚሁ ነጥቆ እዚሁ የሚሊዮን ብሩን መኪና ያሽቀብጠዋል፣ እዚሁ የመቶ ሺህ ብር ውስጥ ያወርዳል። ነጥቆ ገንቢ ሌባ ደግ ሰው ነው። ሃይማኖተኛ ከሆነ ከነጠቀው ገንዘብ ወይ ለቸርች ወይ ለገዳም ይሰጣል። ነዳያን ያበላል፣ ድሃ ይረዳል። ሃይማኖተኛ ካልሆነ ደግሞ ለወጣት ማኅበራት ይለግሳል። ለቀበሌ ቲሸርት ይሠራል፣ በዓል ስፖንሰር ያደርጋል። እንዲህ ያለው ነጣቂ ገንቢ ሌባ ሊበረታታ ይገባዋል። ግን ምን ያደርጋል? የሀገራችን ሕግና የኢንቨስትመንት አዋጁ በቂ ማበረታቻ ለዚህ ሀገር ወዳድ ሌባ አይሰጥም። በመጨረሻ የማብራራላችሁ ገፋፊ ሌባና ለካፊ ሌባ ስለሚባሉት ነው። ገፋፊ ሌባ ማለት ሥጋ ሲበላ አጥንት የማያስቀር፣ እንጀራ ሲበላ ሞሰብ የማይተርፈው፣ ሻይ ሲወስድ ከነብርጭቆው የደራሲውን ድርሰት ወስዶ የደራሲውን ሲም የሚያጠፋ፣ ሚስቱን መንጠቁ ሳያንሰው ባሏን የሚገል፣ በመሬት ላይ ባለ 9 ፎቅ ሲሰራ አንተን ከ9ኛው የኮንዶሚኒየም ፎቅ ላይ የሚወረውርህ፣ 50 ዓመት የኖርክበትን ቤት ወስዶ ከከተማው 50 ኪሎ ሜትር አውጥቶ የሚጥልህ ማለት ነው። ለካፌዎቹ ሌቦች ዝም ብለው ነው፣ እዚህም እዚያም ለኮፍ ለኮፍ ነው የሚያደርጉት። ሰውየው ማብራሪያውን ሲጨርስ አድናቂዎቹ እየሳቁ አጨበጨቡ። ሰው የልቡን ሲነግሩት የኮረኮሩትን ያህል ይስቃል ይባል የለ። ታዲያ አሁን መፍትሄው ምንድን ነው? አሉ ሰብሳቢው ነገሩ ውስብስብ ብሎባቸው። አንዱ እጁን አወጣ። ለችግሩ መባባስ ዋነኞቹ ተጠያቂዎች ከመሃልና ከታች ያሉት ሌቦች ናቸው። አሁን እኔ ኩሩ ሌባ ነኝ። ልስረቅ አልስረቅ ሰፊው ሕዝብ አያውቅም። ይኸውልዎት መንደር መንገድ ላይ ያለችውን ዛፍ የሚቆርጠውን እንጂ ደን ውስጥ ያለውን ዛፍ የሚቆርጠውን ማንም አያውቅም። አሁን ለእኛ ችግር የሆኑብን የመንደር ዛፍ ቆራጮች ናቸው። ለካፊ ሌቦች ከስኳሩም ከጨውም ከድንቹም ከሸማቾቹም ይቀነጣጥቡና ሕዝቡን ያነሳሱታል። ሕዝቡም ስኳር ወደ ሸማቾች ከገባ በኋላ አለቀ ሲሉት እንጂ መጀመሪያውኑ ወደ ሸማቾች ባልመጣው ስኳር ላይ አይበሳጭም። 50 ኩንታሉን ወስደን 50ውን ኩንታል ሩብ ሩብ ኪሎ ብናከፋፍለው ተመስገን ብሎ ነው ወደ ቤቱ የሚሄደው። ሥራው ግልጽነት ያለው እንዲመስል ደግሞ የመጣውን 50 ኩንታል ከሴቶች ከወጣቶችና ከአዛውንቶች የተመረጡ ኮሚቴዎችን እኩል እንዲካፈሉ ማድረግ ነው አሉ አንድ ሰርቆ አደር ኢንቨስተር። ሰው መብራት ተቆራረጠብን አለ እንጂ የመብራቱን ኬብል እነማን ናቸው ከውጭ የሚያስገቡት ብሎ ጠየቀ?
ዱቄቱ ወደ ሸማቾች በብዛት አልመጣም ማለት እንጂ ዱቄቱን ነገሌ ብቻ ለምን ከውጭ አስመጣሉ ብሎ ጠየቀ? አልጠየቀም። ኮንደምንየም በትክክል አልደረሰኝም አለ እንጂ ነገሌ የከተማ ቦታ በካሬ 300 ሺህ ብር የሚጫረቱት ብሩን ከየት ቢያመጡት ነው ብሎ ጠየቀ? አልጠየቀም። እገሌና እገሌ የተባሉ አናከፋፋዮች ለምን አስወደዱብን? ለምን አሳነሱን? አለ እንጂ ግን እነርሱ የውጭ ምንዛሬ ከየት እያገኙ ነው እቃውን ከውጭ የሚያመጡት ብሎ መች ጠየቀ? ስለዚህ ችግሩ እታች ያሉት አቀባባይ ሌቦች አሰራሩን ስላላወቁበት ነው ማለት ነው። ሰብሳቢው ግራ የገባቸው ቢሆንም ሐሳቡን ጠቅልለው የመቋጫ ሐሳብ አምጡ አሉ። ሁለት ሰዎች ተረዳድተው ያዘጋጁትን የአቋም መግለጫ ይዘው ወጡ። እነርሱም የአቋም መግለጫውን ሲያቀርቡ ተሰብሳቢዎቹ ወረቀትና እስክርቢቶ አዘጋጁ። አንደኛ፣ ኅብረተሰቡ ስርቆትን እንዲጠየፍ ስለ ስርቆት በመገናኛ ብዙሃን ትምህርት ይሰጥ። ይሄ ሲነበብ አንድ አምስቱ በቲቪና ራዲዮ የሚቀርበውን ማስታወቂያ ለመስራት እንዴት ከባለሥልጣናቱ ጋር እንደሚሰሩ ተንሾካሾኩ። አንድ ሁለቱ ደግሞ በእነርሱ ራዲዮ ጣቢያ ይህን ፕሮግራም ለመስራት የስፖንሰር ገንዘብ ሲቦጭቁ ታያቸው። ሁለተኛ፣ በየቀበሌውና በየደረጃው ሕዝቡ ሌቦችን እንዲያጋልጥ ይደረግና እርምጃ ይወሰድ። የተወሰኑ ተሰብሳቢዎች ለቀበሌ ሰብሳቢዎች ሞንታርቦ ውሃና ኮፍያ ያለ ጨረታ ለማቅረብ ተጠቃቀሱ። ሦስተኛ፣ ሌብነትን የተመለከተ ዜማ በታዋቂ አርቲስቶች እንዲዘጋጅ ይደረግ። አርት ነክቶናል የሚሉ ነጥቆ አደር አርቲስቶች የሚዘጋጀውን የጸረ ስርቆት ቅስቀሳ ከእነርሱ እንዳይወጣ ዘየዱ። አራተኛ፣ ስለ ስርቆት አስከፊነት የሚያስተምር ቢልቦርድ በመላ ሀገሪቱ ይተከል። የማስታወቂያ ድርጅት ያላቸው ተሰብሳቢዎች ይቺ ፕሮጀክት ከእኛ አታልፍም ብለው ማሉ። አምስተኛ፣ የጸረ ስርቆት ቀን በየዓመቱ ይከበር። ቲሸርትና ኮፍያ፣ መድረክና መስተንግዶ የሚያቀርቡ ተሰብሳቢዎች ዓመታዊ ገቢ ተገኘ ብለው ጮቤ ረገጡ። ተሰብሳቢዎች ሲወጡ የአዳራሹ ዘበኛ በሐዘን ለጓደኛቸው በሬ ሞተና ፍትሐት ሲፈታ ከበሮው ድምፁ እንዳይሰማ ትሽ ትሽ ይል ጀመር። ከዚያ በፊት እድም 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 ሲል የሰሙት የነበሩት ጽናጽንና መቋሚያ ምነው አንተ ዛሬ ያለ ወትሮ ድምፅ እንዳይሰማ ትሽ ትሽ ትል ጀመር ብለው ቢጠይቁት የሞተው በሬ የሚመታው የበሬ ቆዳ ሆኖብኝ እኮ ነው። እንዴት ከበሬ ቆዳ ተሰርቼ በሬ ሞተ ብዬ ከበሮ ልምታ አላቸው ይባላል ብለው ተረቱ። የምታዳምጡት ፊደልና ልሳን ነው። ኮፍያ ነጋዴው ምስጋናው ግሸን ወልደ አገሬ እንደ ተረጎሙት በአንድ መንደር ውስጥ ኮፍያ በመሸጥ ኑሮውን የሚገፋ ሰው ነበረ።
ኮፍያውን ተዘዋውሮ ለመሸጥ ብዙ ከተማዎችን ያዳርሳል። ከአንዱ ከተማ ወደ ሌላኛው ከተማ ለመሄድ ጫካን ማቋረጥ ይጠይቀው ነበርና አንድ ቀን ከሰዓት በኋላም ሰውን በልቶ ወደ አንዱ ከተማ ሊሻገር ሲል ድካም ይሰማውና አንድ ትልቅ ማንጎ ዛፍ ስር አረፍ ይላል። እንቅልፍ ሸለብለብም ያደርገዋል። ማንጎ ዛፍ ላይ ብዙ ቁጥር ያላቸው ዝንጀሮዎች ተቀምጠው ኮፍያ ሻጩ የሚያማምሩ ኮፍያዎችን እንደያዘ ሲመለከቱ ይቆያሉ። ከዚያም አንድ ባንድ ቀስ ብለው ወርደው አንድ ኮፍያ አንስተው ልክ እንደ ኮፍያ ሻጩ ራሳቸው ላይ ጭነው ተጫወቱበት። ሰውየው ከእንቅልፉ ሲነቃ ኮፍያዎች የሉ። ዙሪያውን አማትሮ ቀና ሲል ዝንጀሮዎቹ ዛፉ ላይ ይጫወቱበታል። እጅግ ተናዶ እጆቹን እያወናጨፈ ሊያስጥላቸው ሞከረ። ዝንጀሮዎቹ ግን የእሱን ድርጊት ተከትለው እጃቸውን ማወናጨፍ ጀመሩ። ዝንጀሮዎቹን ለማስጣል ድንጋይ አንስቶ መወራወር ጀመረ። እነሱም ባጸፋው ማንጎውን እየበጠሱ መወርወር ጀመሩ። በደም ፍላት የለበሰውን ኮፍያ ምድር ላይ ጣለው። በዚያን ጊዜ የእሱን ድርጊት በመደጋገም ሲዝናኑ የነበሩት ዝንጀሮዎች ሁሉም ኮፍያውን ከጭንቅላታቸው ላይ እያነሱ ምድር ላይ ጣሏቸው። ሳያስበው በብስጭት የፈጠረው ድርጊት መፍትሄ ሆነለትና ኮፍያውን ሰብስቦ መንገዱን ቀጠለ። እንዲህ ከሆነ ከረጅም ጊዜ በኋላ የዚህ ኮፍያ ሻጭ የልጅ ልጅ በዚሁ ኮፍያ የመሸጥ ሥራ ተሰማራ። እንደተለመደው ወደ ከተሞች ለመድረስ ያንን ዱር ማለፍ ነበረበትና ከምሳ መልስ ሲጓዝ ድካም ይሰማውና አንድ ዛፍ ስር ይተኛል። እንቅልፉን ጨርሶ ሲነቃ ኮፍያዎች የሉ። ዛፉ ላይ የነበሩት ዝንጀሮዎች ኮፍያውን ለቃቅመው ወስዶበታል። ኮፍያውን ጭንቅላታቸው ላይ እንዳጠለቁ ተዝናኑበት። እንዲመልሱለት በምልክት ለመናቸው። ዝንጀሮዎቹ የእሱን የልመና ድርጊት አዝሮ ይደግሙለታል። ድንጋይ አንስቶ ወረወረባቸው። እነሱም አዝረው ፍራፍሬ እየቆረጡ ወረወሩበት። በዚህ ጊዜ አያቱ እንደዚህ ያለ ችግር ገጥሟቸው ሳለ እንዴት እንደተወጡት የነገሩትን አስታወሰ። ዝንጀሮዎቹ እሱ የሚያደርገውን ድርጊት እየተከተሉ እንደሚደግሙ የተነገረው ትዝ አለው። እጁን አወዛወዘ። እነሱም አወዛወዙ። መደነስ ጀመረ። ዝንጀሮዎቹም ተከትለው ተደነሱ። ጆሮውን ነካ። ዝንጀሮዎቹም ጆሮአቸውን ነኩ። ኮፍያውን ካናቱ ላይ አንስቶ ምድር ላይ ጣለው። ዝንጀሮዎቹም ኮፍያውን ከጭንቅላታቸው ላይ አነሱት። ነገር ግን ከዛፉ ቅርንጫፍ ላይ ያስቀመጡት እንጂ አልወረወሩትም ነበር። ከዚያ ይስቁበት ጀመረ። ግራ ተጋባ። አንድ የሸመገለ ዝንጀሮ ከዛፉ ወርዶ ተጠጋው። የልጁን ፊት በጥፍ ያላሰውና አያት ያለህ አንተ ብቻ እንደሆንክ አድርገህ ታስባለህ እንዴ? ብሎ ተሳለቀበት። የአንድ ዘመን መፍትሄዎች በሁሉም ዘመን ላያገለግሉ ይችላሉ ነው መልእክቱ። Da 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 da
ያለኝ ባይኔ አየኋት እንጂ ምንከፋፈኝ በእውቀቱ ስዩም የዓለም ሠራተኞች ቀንን አስመልክቶ በገጹ ላይ ያካፈለንን አጭር ወግ አሁን ላነብላችሁ ነው። ከጃን ሸላሚነት ወደ ጃንሆይነት። እንኳን ለሠራተኞች ቀን በሰላም አደረሳችሁ። ያው በኔና በቢጤዎች አቆጣጠር እያንዳንዱ ቀን የዓለም ሠራተኞች ቀን ነው። በአገራችን ሁለት አይነት መደቦች ነበሩ፣ ለፍቶ አዳሪና ቀማኛ። ከንግሥተ ሳባ እስከ ዛሬ ያለው የአገራችን ታሪክ በአመዛኙ መንግሥታዊ ሌብነት ነው ማለት ይቻላል። ሥልጣንን ተገን እስካደረገ ድረስ ዝርፊያ ነውር አይደለም። ዘራፊዎቻችንን ታሪክ በደማቁ ይዘክራቸዋል። ታቦተ ጽዮንን ሰርቆ ካመጣው ቀዳማዊ ምኒልክ ጀምሮ ለሕዝብ ጥቅም ሲባል የሕዝብ ባንክ እስከተዘረፈበት የአክሱም ኦፕሬሽን ድረስ ስርቆት የጀብድ ምልክት ሆኗል። ገበሬዎችና ለፍቶ አዳሪዎች መታሰቢያ የላቸውም። የገበሬ ሐውልት አይተህ ታውቃለህ ወዳጄ? ደማችንን አፍስሰን የሚል እንጂ ላባችንን አፍስሰን ብሎ የሚኮራ ዘመን አይገጥምህ ያውቃል? ኧረ ለመሆኑ አዝማሪ የሚዘፍንለት የታወቀ አንጥረኛ ሰምተሽ ታውቂያለሽ? ከፈረሰኞቹ የምናውቃቸው በሻሃቦዬ ኃይሌ አንዳርጋቸው ተብሎ ይዘፈን ነበር። ለፈረሶች ኮርቻ ግላስና ልጓም የሚሰሩ ሰዎች ግን እንደ በሻሃቦዬና እንደ ኃይሌ አንዳርጋቸው አይታወቁም። ለፍቶ አዳሪ ስም የለው፣ ታሪክ የለው። እንዲያ ነው። አንዳንዴ ለፍቶ አዳሪዎች ንቀትና ድህነት ሲያንገፈግፋቸው ይሸፍቱ ነበር። በአፍሪካችን ብቸኛ የክብርና የጥቅም ምንጭ የሆነውን የመንግሥት ሥልጣን ለመቆጣጠር ሞክረዋል። ከእነዚህ ሞካሪዎች አንዱ በኢያሱ ቀዳማዊ ዘመን ተነስቶ ወድቋል። የኢያሱ ታሪክ ጸሐፊ ይህንን ሽፍታ በጣም ስለናቀው ስሙን እንኳ መዝግቦ ሊያስተላልፍልን አልፈቀደም። ሁሉም ሽፍቶች በሚጠሩበት የወል ስም ወረኛ ብሎ ታልፏል። እኔ በሙያ ስሙ አክብሬ ጃን ሸላሚ እለዋለሁ። ጃን ሸላሚ ማለት ንጉሥ የሚጠቀምባቸውን ጌጦችና ቁሳቁሶች የሚሠራ ማለት ነው። ያለ ጃን ሸላሚ ንጉሥ መናኛ ቀትረ ቀላል ሰው ነው። ያ ጃን ሸላሚ ከተወለደበት አገር ወጥቶ ወደማያውቁት አገር ከተሸጋገረ በኋላ ራሱን የንጉሥ ልጅ ነኝ ብሎ አስተዋወቀ። የተወሰነ ተከታይ አፍርቶም ነጋሪት እያስመታ አንድ ሐሙስ ከነገሰ በኋላ በጦርነት ተማረከ። አደባባይ ላይ ለፍርድ ቀርቦም በመኳንንት ተመረመረ። መርማሪ፣ ነገድህ ከየት ነው? ጃን ሸላሚ፣ ከባለጌ ነገር ነኝ። የዛሬውን አያድርገውና ባለጌ ማለት ባላገር ማለት ነበረ። በአለ ባለቤት፣ ጌ አገር እንደ ማለት ነው። ለብዙ ዘመን ደብረ ወርቅ ነበርኩ። ከዚያ ወደ ሸዋ ሄድኩ። ከዚያም ማስረው ወደዚያ መጡ። መርማሪው፣
በእግዚአብሔር ስም ከምን ትውልድ እንደሆንክ እውነቱን ንገረን። ጃን ሸላሚ። ከነገደ ጃን ሸላሚ ነኝ። የወርቅ የብረትና የብረት ሥራ በተቻለ መጠን ሠራ ነበረ። እንዲህ ስኖር ለምግብና ለልብስ የሚሆን ገንዘብ አጥቼ ተቸገርኩ። ድህነት ሲጠናብኝ ቅድም እንደነገርኳችሁ ምግቤን የማገኝበት ሥራ ፍለጋ ወደ ሸዋ ሄድኩ። ጃን ሸላሚው ይህን ከተናዘዘ በኋላ ሳይገባው ለመንገስ በመቃጣቱ ተወንጅሎ በስቅላት ተገደለ። ብርቅ የአንጣሪነት ችሎታውም አብሮት ዛፍ ላይ ተንጠለጠለ። እስከ ዛሬ ድረስ ጥቂት የማይባል የአገሬ ሰው ለፍቶ በላቡ እንጀራ በልቶ ቤት ሰርቶ አንቱ ተብሎ መኖርን እንደማይችል ያውቃል። ስለዚህ ከተቻለ ጠቅላይ ሚኒስትርነትን፣ ካልተቻለ የቀበሌ ሊቀመንበርነትን በትረ ስልጣን ለመጨበጥ ይዋደቃል። ጃን ሸላሚነት ካላዋጣ ወደ ጃንሆይነት ለመሻገር መሞከር ያባት ነው። አንሾድ። ለፍቶ አዳሪውን ከጥቅምና ከመታሰቢያ ማግለል የአገራችን ብቻ ሳይሆን የሰይፍ አምላኪዋ ዓለማችን አመል ነው። ብሬሸት የተባለ ጀርመኔ ከጻፈው ዝነኛ ግጥም የትርጉም ትርጉም ጠቅሼ ላጥ ልበል። ያንግ አሌክሳንደር ኮንከርድ ኢንዲያ ሂ አሎን ሴዛር ቤት ዘ ጎልስ ወዝ ዜር ኖት ኢቨን አ ኩክ ኢን ሂዝ አርሚ አፍለኛው እስክንድር ህንድን አስገበረ ብቻውን ነበረ። ቄሳርም ጎሎቹን ድባቅ ሲመታቸው ወጥ ቤቷ ተረሳችው ለዘማቾች ራት የሰራችላችሁ እንደ ማለት ነው። አብረን ስለነበርን በጣም ደስ ብሎናል። እናመሰግናለንም። በቀጣይ ሳምንት ያገናኘን ከመላው የኢትዮቲዩብ ባልደረቦች ጋር በዚሁ ሰናበታችኋለሁ። መልካም ጊዜ። ናርጋ ሞናን ናርጋ ሞናን ናርጋ ሞናን ክሪስታሚና ለግዳ ዋላላ አንቱ አሞላ ዱባ ሞናን ዱባ ሞናን ዱባ ሞናን ሁላን ካናና